ኦሪት ዘዳግም ምዕራፍ 28 ከቁጥር 1 ጀምሮ ያለው ቃል ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። እንዲህም ይሆናል ያምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርጋል። ያምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙምሃል። አንተ በከተማ ብሩክ ትሆናለህ በእርሻህም ብሩክ ትሆናለህ። የሆድ ፍሬ የምድህርም ፍሬ የከብትም ፍሬ የላምህም ርቢ የበግም ርቢ ብሩክ ይሆናል። እንቅብህና ቡሃቃም ብሩክ ይሆናል። አንተም በመግባት ብሩክ ትሆናለህ በመውጣትህም ብሩክ ትሆናለህ። እግዚአብሔር በላይ የሚቆሙትን ጠላቶችን በፊት የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል በሰባትም መንገድ ከፊት ይሸሻሉ። እግዚአብሔር በረከቱ በአንተ ላይ በጎተራ በእጅ ሥራ ሁሉ እንዲወርድ ያዛል። አምላክም እግዚአብሔር በሚሰጥ ምድር ይባርክሃል። ተባረክልኝ። ይያለ ይከተላል እስከ 14 ድረስ ከ15 ደሞ ከተሎ ደሞ ካልሰማ ይልና መርገሙ ይቀድማል። መርገሙ ደሞ አለ ከላይ በኩል ሰና እንዲላል አምላክህን እግዚአብሔርን ብትሰማ እስቲ ቀኝ ከፋርግና እግዚአብሔርን ይሰማሉ በልሲ እግዚአብሔርን ሰማሉ። አንደ ድጎሙስቲ እግዚአብሔርን ሰማሉ። አንደ ድጎሙስቲ እግዚአብሔርን ሰማሉ። እግዚአብሔር ጥሩ ጆሮ ይስጠን። አሜን። ልባችን ይከፍትልን። አሜን። እግዚአብሔርን ዳንሰማ የሚከለክል ጉዳይ ከኛ ህይወት ይወገድ። ክብር ለኢየሱስ ይሁን። አሜን። እስቲ ድገምና አንደ እግዚአብሔርን እሰማለሁ በሉ። እግዚአብሔርን እሰማለሁ። ድገምና አንደ እግዚአብሔርን እሰማለሁ በሉ። እግዚአብሔርን እሰማለሁ። ከኛ ውስጥ ለብዙዎቻችን ወይ አባቲ ወይ አያቲ ወይ ቅድመ አያቲ እንደ ሞባይል ካርድ ተፈቆ ቢታይ የመጣንበት ቤት ያ ቤት ነው። አንተ ባትሄድም አንዳንዱ ከእናንተ ውስጥ ብዙዎቻችሁ ባለፈው ሳምንት ባለፈው ወር ሄዳችሁ መጣችኋል። ሰሞኑን ቸርች ጀምራችሁ እንጂ አንዳንዶቻችሁ ደግሞ አልሄዳችሁም። ጌታ ረድቷችሁ ቻንሱም አላገኛችሁም። ግን አባቲ ደርሶ መጥቷል። ላንተ አነገረም ይሆናል። አያቲ ሄዶ መጥቷል። ላንተ አነገረም ይሆናል። የምናቀው ያ ነው እንጂ የምናገር አምላክ ለብዙዎቻችን ኮላ በኩል ብዙ አልተለመደ። yes አድስ ሆኖብናል። ጌታን መስማት አድስ ሆኖብናል። የምናገር አምላክ እንዳለ አናቀም። ሁለተኛ ነገር በጉባኤም በገስታውስም በስልክም ብዙ ቦታ ስለምጸልይ ጌታ በሰጠኝ አጋጣሚ ከበርካታ ሰዎች ጋር በብዙ ሁኔታ ስለሚገናኝ ሰምቼ አቃለሁ። አንዳንድ ጦንቃዎች ጎበዝ ናቸው መሰለኝ በጣም ያስፈራራሉ። የሆነ በማይታይ ጽሑፍ በቀይ ጽሑፍ ተጽፎ ለሆነ ሰው ይልካሉ። ማተም አላቸው ራሳቸው ህጋዊ ይሁን አይሁን አላቅም ብቻ ማተም ይደረግና የዚህን ሰውዬ ጉዳይ ቶሎ መልስ ይባላል። ሰውዬው ባለዳ ከሆነ ከጦንቃይ ቤት የመጣ ደብዳቤ ሲያይ ልቡ ይጠፋል። ዳኛ ያልሰማው ሽማግሌ ያልሰማው ሰውዬ ከጦንቃይ በደብዳቤ ተልኮ በዚህ በ15 ቀን ውስጥ ገንዘቡን ካልሰጠክ እሸቅላለሁ ይላል በመርፌ ይላል። ወፍራሙ ሰውዬ እንዴት አድርጎ በመርፌ እንደምሰቅል ያላቀን ብቻ እሸቅላለሁ ይላል። yes እቺን ደብዳቤ ያገኘ የተኛው ፈንጥ ኦሮቶ ጉባኤ ብቻ መጥቶ አይቀመጥም እስከ ገስታውስ ይመጣል። ይሄ ሰሞኑን መጥቶልኛል። ጽሑፉ ጋር አይታየም። ጽሑፉ አይታየም ግን ትርጉሙ ብዙ ነው። ፈርች ያለው አረ ግድ የለም የተጻፈል ብዙ አለ በእጅ መዳፍ ቀርጨሻለሁ። ማንንም ከእጅ አይውስጥሽ። አንተን የምነካ ያይነን ብለን ነካ ያይኑን ብለን ይነካል። ብታስረዳው ሰው ያይመለስም። yes የፍራት መንፈስ በአንድ ይገባና ሰው ይጨነቃል። yes ሁለተኛ ነገር ሰሞኑን እንደምታዩ ነው
የተኛው ድሩዬ ተነስተ የእግዚአብሔር ሰዎችን ይሳደባል ፓስተሮችን ይሳደባል ነቢያቶችን ይሳደባል ዘማሪውን ይሳደባል አንዳንድ ቦታ ይገላሉ ይደበደቡማል ግን ጎረቤት ላይ ያለው ጠንቀይ ልብ ያለው ሰው አይነካም ከነካ ድራሽን እንደሚያጠፋ ተወርቷል ሰምተሃል ማይቢ በየተኛው ሶሻል ሚዲያ ላይ ጠንቀን የምሳደፍ ጀግና ኢትዮጵያዊ አይቼ አላቀም ግቢው ለቆይ ጠፋል እንጂ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ቀጥሎስ አምላክን የምናገስ ሰምቼ ያቃለሁ እንኳን እናንተ አይደላችሁም በቸርች ደረጃ እንኳን እዚህ ካለ ዘርጉነ ጸሊ አይባልም ካላየ ነው እንጂ በስውር ነው አይነካም ስሙ የተባረከ ይሁን አሜን ስሙ የተባረከ ይሁን አሜን ቀጥሎ በአንዳንድ መንደር በአንዳንድ ከተማ ላይ ይታወቃል ማን የት እንደሚሄድ ማኪና ቢገዛ ቤት ቢገዛ ምን ቢያደርግ የሀብቱ ምንጭ ይታወቃል አንዳንዱ ቀላቢ ነው አንዳንዱ እየሄደ ይመጣል ቢሾፍቱ ከሰው ነው የሰማሁት ጎጃም ጎንደር ከሰው ነው የሰማሁ ጎፋ ሳውላ ከሰው ነው የሰማሁ ውንጭት ከሰው ነው የሰማሁ ደርሶ መጣ ይባላል እና በየከተማችን በየመንደር ይታወቃል ሌላ አምላክ የሚያመልኩ ሰዎች ይታወቃል ግን አይነኩ ቀጣይ ባለው ጊዜ ውስጥ እንዲህ ይሆናል አሜን በጌታ መሆኒ ከዚህ በኋላ በስውር አይሆንም yes amen amen ጌታን ጌታን ማለት ቸርች ቸርች ማለት ነቢ ነቢ ማለት ጌስታውስ ጌስታውስ ማለት ከዛሬ ጀምሮ ዘመዶች ይወቁ ይወቁ መስሪያ ቤትም ይወቀ አሜን ቸርችም ይወቀ አሜን እድርም ይወቀ አሜን ልጆችም ይወቁ አሜን እስ ከዚህ በኋላ ከዚህ በኋላ እኔ በጌታ መሆኔ እኔ በጌታ መሆኔን ጌታን ጌታን እንደምል ጌታን ጌታን እንደምል ቸርች ቸርች እንደምል ቸርች ቸርች እንደምል ነቢ ነቢ እንደምል ነቢ ነቢ እንደምል ጌስታውስ ጌስታውስ እንደምል ጌስታውስ ጌስታውስ እንደምል ሰው ሁሉ ይስማ ማለት ሰው ሁሉ ይስማ አሜን አሜን ስለዚህ ከዚህ በኋላ እንዲህ ይሆናል yes ሌሎች ሌላ አምላክ እንደሚያመልኩ የከተማ ሰው ሁሉ እንደሚያቁ ሁሉ ካሁኑ በኋላ አሜን አንተ ደግሞ ጌታን ጌታን እንደምትል አሜን የመስሪያ ቤት ስራ አስካጁ ጭምር ይወቀ አሜን ጻፊው ጭምር ይወቀ አሜን እድሩ ጭምር ይወቀ አሜን እስ ከዛሬ በኋላ የኔ ክርስትና በስውር አይሆንም በስ ከዛሬ በኋላ የኔ ክርስትና በስውር አይሆንም ደግሞና ከዚህ በኋላ የኔ ክርስትና በስውር አይሆንም በስ ከዚህ በኋላ የኔ ክርስትና በስውር አይሆንም ሰው ሁሉ ይስማ አንተ ወደዚህ እንደመጣ አሜን ሰው ሁሉ ይወቅ አንተ ከዚህ እንደምትወጣ አሜን ሌላ ቦታ እንደማታ ሰው ሁሉ ይወቅ አሜን ከዛሬ በኢየሱስ ከዛሬ በኋላ በኢየሱስም በዘር ማንዘራችሁ ወንጌል ይወረሳል ይወርሳል ጥንቆላ አይወረስም አይወረስም ሟርት አይወረስም አይወረስም ልጆች እንዴ አንተ አይወርስም አሜን ጌታን ጌታን ይወርሳል አሜን ቢትሞት ራሱ ለልጆች ከዚህ በኋላ ኢዳ ጥለት ሳይሆን ሟርት ጥለት ሳይሆን ኢየሱስ ጥለት ሳይሆን አሜን ወንጌል ጥለት ይሞታል አሜን ወንጌል ጥለት ይሞታል አሜን አንሰነ ኢየሱስ አይልም ኢየሱስ እስኪ ከኝ ከፈርግና አንድ ጊዜ እግዚአብሔርን እሰማለሁ እግዚአብሔርን እሰማለሁ ድገም እስቲ እግዚአብሔርን እሰማለሁ አንድ ድገም እስቲ እግዚአብሔርን እሰማለሁ ዛሬ የማለማመደው ጉዳይ የለኝም ውጊ አይደለም ማስተምረው ማሳደም ያዝም አይደለም ኦርም ያዝም አይደለም ነገር ማስተካከልም አይደለም ከዛሬ ማታ ጀምሮ እንዲህ ይሆናል አሜን አንተ ብቻ ፊትን ወደ እግዚአብሔር መልስ አሜን አንተ ብቻ ፊትን ወደ እግዚአብሔር መልስ አሜን ውጊያው የእግዚአብሔር ይሆናል ይሆናል ውጊያው የእግዚአብሔር ይሆናል ይሆናል እስያኔ ውጊያው የእግዚአብሔር ይሆናል ውጊያው የእግዚአብሔር ይሆናል ተባረኩልኝ አሜን እሰይ ብለሲ እሰይ የኛ ችግር ሰባኪ አይደለም የኛ ችግር ነቢ አይደለም የምሰማ ሰው ነው ያጣናው የሰራዊት ጌታ እግዚአብሔር ካረዳ እንደ ሙሴ 40 አመት ሙሉ በሰብክ የዳዊት ምስት ዳዊትን አገብታ እንደምታውቁ ዳዊት አንድ ኪቦርድ ሲጫወት ጉባኤ ላይ የጌታ መንፈስ ይሞላል ግን የዳዊት ምስት ዳዊትን አገብታ አንድ ቀን ሳትነካ ሞተች ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን የሰራዊት ጌታ እግዚአብሔር ካረዳችሁ ባለቤትሽ እንኳን ፓስተር ቢሆን ዋጋ የለሽም yes ልጅሽ እንኳን ነብይ ቢሆን ዋጋ የለህም እነት ነው ኢየሱስ ቆሞ ሲያስተምር
ይሁዳ አልተለወጠም። እግዚአብሔር የልብ የጉስት አይንን ካልከፈተ ሰባኪ ቢበዛም ዋጋ የለም። ዛሬ ማታ ማሩ አንድ ጉዳይ አለ። ለመጀመሪያ ጊዜ ጌታን መስማት ይሆናል። አሜን አሜን። እስያኔ እጃችሁን ዘርጉልኝ። እጅን ዘርጋ። እስያኔ እንዲህ አርጉልኝ። ግድ የለህም። እንደዚህ ከሰማችሁ ትፈወሳላችሁ። አሜን አሜን አሜን። እስያኔ አምላኬን እሰማለሁ። በስቲ አምላኬን እሰማለሁ። ድገም እስቲ አንዴ። አምላኬን እሰማለሁ። አንዴ ድገም እስቲ አንዴ። አምላኬን እሰማለሁ። አብርሃም እኔ ወደ ማሳይ ምድር ውጣ ካደገበት ከተማ ተነስተ ወደ ማያቀው ሀገር መሄድ ከባድ ነው። yes አቤት መስማት። በነ አብርሃም ቤት ጌታ አልተለመደ፣ ትንብት አልተለመደ፣ ድምጽ አልተለመደ። የመጀመሪያ ሰው ነው አብርሃም። የሚያቀው ጌታ አይደለም። አብርሃምና ጌታ ብዙ ሪሌሽን የአብርሃም ፋሚሊ እንደምታውቁ ነው። ጌታ መጣና አብርሃም እኔ ወደ ማሳይ ምድር አሁን በብዙዎቻችሁ ውስጥ ላይ የምናገር ጌታ አለ። yes እንዴ የምል ሂድ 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 ውጣ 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 ጀምር ጀምር ጀምር። አሜን። ቅዠት እንዳይመስልክ ድምጹ የማን እንደሆነ ለይተህ ስለማታውቅ ነው። ለብዙዎቻችሁ አሁን ባለው ሁኔታ የምናገረው ጌታ ነው። አሜን። ቃሚ ብትሆንም ሰከራም ብትሆንም ምንም ብትሆንም አሁን የሰማ ያለው ድምጽ ቅዠት አይደለም። እስከዛሬ ብዙዎቻችሁ መወሰን አልቻላችሁም። ዛሬ ለብዙዎቻችሁ ኃይል ይመጣል። አሜን። አለማመን ካንተ ይሰበራል። አሜን። አለማመን ካንቺ ይሰበራል። ይሰበራል። መስማት ይሆናል፣ ማመን ይሆናል፣ መውጣት ይሆናል። አሜን። አምላክን ብትሰማ አሜን። ኢየሱስ በርሻ ትባረካለህ፣ በስራ ትባረካለህ፣ በትዳር ትባረካለህ፣ በልጆች ትባረካለህ፣ ሰርተ ትባረካለህ፣ አግብተ ትባረካለህ፣ አርሳበለ ትባረካለህ፣ አመርካለ ትባረካለህ። ኢየሱስ ኢየሱስ ጌታ ነው። አሜን። ከዛሬ ማታ ጀምሮ የብዙዎቻችን ጆሮ ዲሻችን ወደ ጌታ ይሆናል። አሜን። ምድር ምድር አይሰማም። አሜን። ጌታን ጌታን ይሰማል። አሜን። የቦታ ለውጥ ይሆናል። ይሆናል። ታሪካችሁ ይቀየራል። ይቀየራል። በዛ በአስቸጋሪ ዘመን መጣና ጌታ እንዲህ አለው፣ ይስያቅ አንተም እንደ አባቴ እንደ አብርሃም yes እርሃብ በዛ ብለ ችግር በዛ ብለ ጭንቅ በዛ ብለ የቱን ቦታ እንዳትሄድ yes እኔ አባቴ ካንተ ጋር ይሆናለሁ። አንተ ዝም ብለ እዚሁ ሀገር ቁጭ በል። yes እዚሁ ይባርካለሁ። አሜን። እዚሁ ይባርካለሁ። አሜን። እስቲ አሜን አሜን። እዚሁ ይባርካለሁ። እዚሁ ምገርም ነው። አሜን። እዚሁ አስቸጋሪ አዎ፣ ረሃብ አዎ፣ ምንም የለም ምንም የለም። ከየት አገኛ? አንተ ዝም ብለህ ቁጭ በል። ተነስተህ ዘርን ዘራ። አንተ ይስያቅ ዘርን ዘራ ዘራ መቶ ይጥፍ አጨደ። እኔ ዛሬ መጸለይ እፈልጋለሁ። አሜን። ባፈራችሁ ከተማ እግዚአብሔር ያከብራችኋል። አሜን። ባፈራችሁ ከተማ አሜን። አንገት በደፋችሁ ከተማ yes እዛው ከተማ አሜን። እዛው ሀገር አሜን። እዛው ቢዝነስ አሜን። እዛው ሀገር አሜን። ከተማ ሳትቀይር እባረካለሁ፣ ሳትቀይር እባረካለሁ። ከተማ ማናችሁም በስደት ሳትሆን እዛው ትባረካለህ። አሜን። እስቲ ቀኝ ከፍ አድርግና በተዋረድኩበት ከተማ በተዋረድኩበት ከተማ አንገት በደፋውበት ከተማ አንገት በደፋውበት ከተማ ዝቅ ባልኩበት በዛው ከተማ ዝቅ ባልኩበት በዛው ከተማ እየሰማችሁ ነው? አዎ። እዛው ከተማ እግዚአብሔር ይባርካችኋል። ይባርከኛል። እዛው ያስባችኋል። ያስበኛል። እዛው ይጎበኛል። ይጎበኛኛል። ሀገር መቀየር ጥሩ ነው። ከተማ መቀየር ጥሩ ነው። ሌላ ሀገር መቀየር ጥሩ ነው። እነግ የመረ አንድ ጉዳይ አለ። አሜን። ተዋረደ ተስፋ ቆርጠ አይቻለም። ነገር ተበትሮ አይቻለም። ማታ ሾልከ አይቻለም። እቃ ይዘ መውጣት አይቻለም። እሱ አይቻለም። አይቻለም። እሱ አይቻለም። አይቻለም። ዘመዶች መጥቶ ጓደኞች መጥቶ ሰው ሁሉ መጥቶ ኢየሱስ መስከረም አይቶ አሜን እጅ ያጨበጨቡ አሜን ትሰኛላችሁ። አሜን። ኡታኔ ኢየሱስ አሜን። አሜን አሜን። የምስራች አሜን። ማናችሁም ቦታችሁ ዝም ብላችሁ እንዳትለቁ። yes ከተማ ዝም ብለ እንዳትለቀ። አሜን። ትዳር ዝም ብለ እንዳትበትን። እግዚአብሔር እንዲህ ያደርጋል። አሜን። እስከ ነገ ጣልቃ ይገባል። ይገባል። እስከ ነገ ጣልቃ ይገባል። አሜን። የፈራው አይወርስም። አይወርሰኝም። አይወርስም። አይወርሰኝም። እዳችሁ ይከፈላል። ይከፈላል። ወጪ ይከፈታል። ይከፈታል። እግዚአብሔር በወጀብና በአውሎ ነፋስ መካከል መንከታለው
እንዴት አርጎ አሁን ታያለ ሰሞሩ ያሳልፋቸው አሜን በድንገት ራስን ማዶ ላይ ታገኛለህ አከኛለሁ ተሻግረህ ታገኛለህ አከኛለሁ አልፈህ ታገኛለህ አሜን እኔ አንተን አገኘ አሜን ኢየሱስ ተባረክልን አሜን አስቀድሞ ጌታ ምናለ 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 ከማበሉ በፊት ምናለ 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 ከወጀቡ በፊት ምናለ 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 ከሙሴ ጋር እንደነበርኩኝ ካንተም ጋር ሆናለሁ አብርሃምን እንዳወራሁት አንተንም አወራሃለሁ ዳዊትን እንዳከበርኩት አንተንም አከብርሃለሁ ሃሌሉያ አምላክን ብትሰማ yes አንተ ግን ዘበን አመነ አንድ እግር yes አሜን አንተ ዝም ብለህ ጀምር ይሄን አስቀምጠ ለዚህ የሚሆን ቦታ እግዚአብሔር ያዘጋጃል አሜን እግዚአብሔር ያዘጋጃል ያዘጋጃል እስቲ አሜን አሜን ሁሉ ካለቀ በኋላ አይደለም አንተ ድርሻን አድርገህ አዎ ጤነኛ አይምሮ ሰጥቷል አሜን ጤነኛ እጅ ሰጥቷል አሜን እግዚአብሔር ነገሮች ሁሉ ያገጣጥማል አሜን አንዴ ቁጭ በሉልኝ ይችላል አሜን እስቲ አሜን አሜን ምንም አዋሳ አይቶ የማክሶ ካርታባ ተነሱ አዋሳ መሄድ ይችላል ገና ከፈለገ ሞልቶ ከዛ መንገዱ አስፋልት እንዴት አርጎ ነው እንዴት እንዴ አይደለም እንትሎ አንተ ገና ሲት እራሱ መንገድ ላይ ቀስታለ ወደዚህ ግባ yes ድልድይ አለ ተማሪዎች አሉ ቀንስ ምንም በቆነ ቁጭ ብለ አሁን በደም እንደ አስፈልግ እራሱ ምልክቶች አሉ ትራፊክ መንገዶች የትራፊክ ምልክቶች አለ አይደለም እንዴ ይሆናል አንተ ብቻ ከዚህ ማታ ጀምሮ አሜን ራስ በውስጥ ያለው መንፈስ ኮንፈርም ያደርጋል yes green light አሜን ገና ስናገ ራስ ሽታው ያስታውቃል አሜን ማዛው ያስታውቃል ያስታውቃል አንተ በዚህ ግባ ይሆናል አሜን በዚህ ግባ ይሆናል አሜን እናንተ ዛሬ ማታ በጣም ካመናችሁ እንደምታውቁ እኛ ቤት ምናገታ ምናገረው በራእይ አይደለም ምናገረው አይቻለም አሁን ነው ምናገረው አሜን በፈለከ መንገድ ይናገራል አሜን ኢየሱስ ጌታ ነው ጌታ ነው ዛሬ አንድ የማሮ ነገር አለ አሜን አንድ አንድ ሰው 20 አመት ሰርቶ ያልደረሰው ቦታ አንተ በሶስት ወር ትደርሳለህ አሜን በአምስት ወር ትደርሳለህ አሜን ጀምራችሁ አይበላሽ አይበላሽ ወጣችሁ አይበላሽ አይበላሽ ድካም ብቻ አይሆን አይሆን ህይወት የድካም አይሆን አይሆን አገልግሎት የድካም አይሆን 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 ጌታ ያክብራችሁ አምላክን ብትሰማ yes ግዴለም ብዙዎቻችሁ ከዛሬ ማታ ጀምሮ የተኛ ሰው ከእንቅልፍ እንደምነቃ አሜን ያለበት ቦታ እንደማይመጠንክ yes አንተ ተመቸህ ብትል እንኳን ለጌታ አልተመቸህ አልተመቸህ አንተም ያላየው ሰዎች ያላወቁ አሜን እግዚአብሔር ያዘጋጀልህ ያዘጋጀልህ ሌላ ቦታ አለ አሜን ሌላ ከፍታ አለ አለ ሌላ ከተማ አለ አለ ሌላ ሀገር አለ አለ እዛ ትገባላችሁ እገባለሁ አሜን ተባረኩልኝ ኢየሱስ አንሳነ ኢየሱስ አይልን ኢየሱስ ድገሙሲ ኢየሱስ ድገሙሲ አንተ ኢየሱስ አሜን እዩ ወታደር ነው ወታደር ቀበቶ እዚህ አርጎ yes ከምናምን ተሰዎች ጋር ቁጭ ብሏል yes ጌታ ሰው እንዳከው ላክ መጣና መጥቶ ካንተ ጋር ጉዳይ አለ ያለው ከማጋ ካንተ ካንተ ከኔ ጋር ነይ ቆይ ነብይ አድርገኝ አላለ ይቀበሉ አላለ ጥያቄውስ ብታዩ እት ያቀየ የለም እንደማንዞ ቁጭ ብሏል በሆነ ቦታ የሆነ ስራ እየሰራ yes ጌታ እንግዲህ በየጊዜው የምናገር አምላክ ነው ካንተ ያ ጉዳይ አለ ወዲያው ጠርቶ አወጣ ብዙም አይደለም ይመስለኛል ከዛ ጋና አቀባቱ ጣብስል ያለው እንዴ ነው እኔ ያለው እቺ ኤልዛቤል yes አንድ ቀን እንኳን yes ማደር የለበትም yes እኔ ፈጣፈጣታለሁ አሜን አሜን አትሉማ አሜን
ዛሬ ማታ የምስራች አሜን ብዙ ነብይ ይያለ yes ብዙ ሐዋርያ ይያለ ይያለ ለጌታ ሰዎች ይያሉ ይያሉ ያልተመታ አሜን ዋናው ጨለማ ባንተ ይመታል ይመታል የቤታችሁ መርገም ባንተ ይመታል ይመታል እስቀኝ ከፈርግና እኔ ይያለው እኔ ይያለው ተባረኩልኝ አሜን ኢየሱስ ጌታ ያክብራችሁ አሜን አትሩማ አሜን አሁን ከዚህ ጉባኤ እንዲል ይሆን ነው ከዛሬ ጀምሮ ፈጣን ሰው ይነሳል ይነሳል ፈጣን ሰው ይነሳል ይነሳል ረጅም አይን ያለው ያለው ሰፊ ጆሮ ያለው yes ሰምቶ የማይቀመጥ አሜን የማይቀመጥ የማይቀመጥ yes የማይቀመጥ አሜን ዋናው ባንተ ይፈጠፈጣል ይፈጠፈጣል ሃሌሉያ እስቀኝ ከፈርግና ዋናው በኔ ይፈጠፈጣል ዋናው በኔ ይፈጠፈጣል አሁን እንዲህ ይሆናል አሜን ያው በጌታ ፊት እስከዛሬ ተቀምጣሃል እስከዛሬ ታግሳሃል አሁን በቁጣ ትነሳለህ አሜን ሊቋቋም የምችል አይኖርም አይኖርም በሕይወት ዘመን ማንንም አይቋቋምም አይቋቋምኝም ማን የማይችለው ለየት ያለ አፍ ነሳለህ አሜን ካፍ የሚወጣ ትንፋሽ ብዙዎችን ያጠፋል ያጠፋል ጨለማውን ያጠፋል ያጠፋል ሞትን ያጠፋል ያጠፋል ወደ ሰማይ ትሄዳለህ ይሄዳለህ ወደ ደቡብ ትሄዳለህ ይሄዳለህ ወደ አረባ ትሄዳለህ ኢየሱስ ጸጥ አሜን እግሮች አሜን ባንተ ይፈወሳሉ አሜን እሰብር ሰጥ እሰይ ቁጭ በልልኝ Jela vahadiga basakataya amen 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 atuluma amen amen atuluma amen kezi bohala ingidoch aqemihin gulbetihin aybeluhum aybeluhum bemayhor botala edime ayalqem ayalqem ህይወት ያማረ ይሆናል ይሆናል ከዛሬ ጀምሮ ሳይኞ ፍሪያማ ፍሪያማ ማክሳይኞ ትርፋማ ትርፋማ ኦሮብ ትርፋማ ትርፋማ ዋ ትርፋማ ትርፋማ ማታ ትርፋማ ጂሰስ አገልግለ ፍሪያማ አሜን አግብተ ፍሪያማ አሜን ኖረ ፍሪያማ አሜን የድካም ህይወት በቃ በቃ ተባረኩልኝ ሄላ ባሃዳጋባስ ፍሪያማ ትርፋማ አሜን የድካም ህይወት በቃ ባዶ ሩጫ በቃ አኮለ ብዙዎቻችሁ እድሜያችሁ ትልቅ ስራችሁ ግን ትንሽ ሆኗል ትንሽ እድሜያችሁና ስራችሁ አይገናኝም አይገናኝም ለምዝገባ እንኳን ተፈልጎ yes ቆይ አንተ እስከም በዚህ እድሜ ምን አድርጋል ብትባሉ ለምዝገባ የሚሆን ህይወት የለም የለም ዝም ብሎ መንከራተት ዝም ብሎ መሮጥ ብቻ አሁን የሞራ አንድ ጉዳይ አለ አሜን ከዛሬ ጀምሮ የካሳ ስራ ስራ የካሳ ትዳር ትዳር የካሳ ከተማ የካሳ የካሳ ጸጋ የካሳ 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 አሜን ይሆናል አሜን አሹ በሰንደ አሹ ኢየሱስ አሜን ተባረኩልኝ የካሳ ማነው ከዚህ ጉባኤ መካከል ጌታን መስማት የሚፈልግ ማነው ጌታን መስማት የሚፈልግ ትፈልጋላችሁ አዎ ግን ታደርጋላችሁ አቸርካለሁ እጃችሁን አውርዱም አምላክህን እግዚአብሔርን ብትሰማ yes አምላክህን እግዚአብሔርን ብትሰማ Facebook ባሰማ YouTubeን ባሰማ ስብሰባውን ባሰማ ንግግራቸውን ባሰማ አምላክን ብቻ ብትሰማ yes ዛሬ ማታ በኢየሱስም ሌላ ጆሮ ይገጠምልሃል አሜን ሌላ ጆሮ ይገጠምልሃል ይገጠማል ምርኳቹ ይመለሳል ይመለሳል ኃይላቹ ይታደሳል ይታደሳል እሰነ ነገር አይበላሽ ነገር አይበላሽ አሜን አሜን አሁን ለዚህ ጉባኤ ቀጭን ጾም ፈልገው ለአንዳን ሰው 15 ሰከንድ በቂ ነው yes አንተ ብቻ ተዘጋጅ አሜን ዝግጁ ብቻ አንተ ሁን አሜን አንተ ዝግጁ ሁን እንጂ አሜን ጌታ ይናገር እንጂ አሜን ከነገ ጀምሮ ጉዞ ከጀመርክ yes ዛሬ የምናገር ጌታ አለ አሜን ዛሬም የምናገር ጌታ አለ አለ መንታ መንገ ላይ የቆማችሁ እናንተ የእግዚአብሔር ሰዎች yes የተኛው ልጀምር የተኛው ይሻለኛል አራ ምን ሊሆን መንታ መንገ ላይ የቆማችሁ ሁላችሁ ስሙኝ ዛሬ ማታ ጌታ እግዚአብሔር ለይቶ ያሳያችኋል አሜን ለይቶ ያሳይሻል ያሳየኛል ከተማን ያሳያል ያሳየኛል ቦታን ያሳያል አሜን ጸጋ ይለያል ኢየሱስ ጉዞ ይታወቃል አሜን ማንም አይችልም አሜን ኢየሱስ በላ ሀባስ አሜን እሰይ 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 አሁን በዚህ ጉባኤ መንገድ ያጣሰው አለ መንገድ ያሳተሰው አለ አለ ደቪ የናስቲ ኢየሱስ ጌታ ነው ኤፍ ወጣ ይታያል አይንን ጨፍን አይንን እንደ ጨፈንክ ቀድም ያየው ፎታ የሆነ ቦታ አስቀምጭ ያለው አይን ሳትከፍት ፎታውን ስጠኝ ቶሎ ብለ
ቶሎ ዴቪድ ቶሎ በርሳ ጉባኤ ይጠብቀኝ ቶሎ በዴቪድ ሰው ይጠብቀኝ አረ ዴቭ አፍጥኖ በጌታ ቶሎ በል ይቻል ይለፋል እንጂ ይደክማል እንጂ ይሮጣል እንጂ ሊያገኝ አይችልም ከእናንተ ብዙዎቻችሁ ለማረፍ እየፈለጋችሁ እየደከማችሁ እንቢ ያለው ነገር ኤስ አሁን አይነ ክፈት አሁን ፎቶን ስጠኝ ክብር ለጌታ እስቲ ደስ ያለው ሰው እስቲ አሜን አሜን እኔ ዛሬ ጸልይልሃለሁ አሜን እግዚአብሔር ያሳርፋችኋል ያሳርፈኛል እግዚአብሔር ያሳርፋችኋል አሜን የምትፈልገው ጉዳይ ወደ እጅ ይገባል ይገባል ባዶ ድካም አይሆንም አይሆንም እዛም አትንከራተትም አልንከራተትም እዛም አትንከራተትም እዛም አትንከራተትም አሜን ባዶ ጉዞ አይሆንም አይሆንም መረቦቻችሁ ባዶ አይሆንም አይሆንም ማጽንሽ ባዶ አይሆንም አይሆንም አካውንት ባዶ አይሆንም አይሆንም እስቲ ነገሬ ባዶ አይሆንም ነገሬ ባዶ አይሆንም ጌታ ያክብራችሁ ኢየሱስ vela haso pradaba shakataya amen I honor esti amen amen leso yemachal egziaber ichala dinku yesus dink yaderkal say say esti ashubazin asho digamozin asho bemetresa geta bema bokuna minnagero zerus mindinno mesfortus mindinno amara monalebin ሮማ መሆን አለብን ወለታ መሆን አለብን ቴዎሎጂ መማር አለብን አማርኛ በጣም ማወቅ አለብን መስፈርቱ ምንድነው እቺን ተናገር መጸለይ ፈልጋለሁ ለምሰማ ሰው ጌታ ይናገራል አሜን እሺ ወደ የትም ቦታ ግባ እስቲ ግዚዮ ደርሶ ከሆነ ገና አዲስ ነብይ ሁሉ ካንተ ይጀምራል ተሳስተው እንዳይመስልክ እሺ ቀይረም ቼክ አድርግ አሁን ይመጣል ለብዙዎቻችሁ ጌታ ይናገራል ከፈለገ በነቢ ከፈለገ በሐዋርያው ከፈለገ በእናቲ ከፈለገ በራእይ ከፈለገ በእንትና ከፈለገ በእንትና እናንተ ማወቅ ያለባችሁ አንድ ጉዳይ አለ ያ ድምጽ ወደ አንተ ሲመጣ በውስጥ ያለው ምልክት ምንድነው ግሪን ላይት ከሆነ አሮንጓዴ ውስጥ ካበራ ያንተ ቦታ መሆኑ ነው እስቲ አሜን አሜን እስቲ አሜን አሜን ዛሬ ማታ የምስራች አሜን ዛሬ ማታ የምስራች አሜን ዛሬ ማታ የምስራች አሜን እኔ እንዲህ ብዬ ነው ዛሬ የምጀምረው በኢየሱስም ያለ መታዘዝ ከናንተ ይራቅ አሜን በኢየሱስም ያለ ማመን ከናንተ ይራቅ ይራቅ በኢየሱስም ባለ መታዘዝ ከኛ ይራቅ አሜን በኢየሱስም ያለ ማመን ከኛ ይራቅ አሜን ከሐሳቡ ጋር መገናኘት ይሁንልን አሜን ከድምጹ ጋር መገናኘት ይሁንልን አሜን ተባረኩልኝ ቃሉ ግን እንዲህ ይላል ትንቢትን በብርቱ ፈልጉ በብርቱ ፈልጉ በብርቱ አንዳንድ ሰው እንዲህ ይላል እኔ እኮ ለነቢያቶች እና ለትንቢት ያን ያክል አይደለም ይላል ምስኪን ነሽ የዋህ ነክ ቃሉ ግን ትንቢትን በብርቱ ፈልጉ በብርቱ ፈልጉ ለመሆኑ እነዚህ የደረቆች አጥንቶች በህይወት ይኖራሉን? yes አንተ ትንቢት ተናገር ሁለት እጅ ከፍ አድርግ አሜን እንዲህ ይሆናል አሜን እርግጠኛ ሆኜ ለምናገረው ከዛሬ ማታ ጀምሮ እቅዳችሁ አይደርቅም አይደርቅም ተስፋችሁ አይደርቅም አይደርቅም አላማችሁ አይደርቅም አይደርቅም በደረቀው በእናንተ ጉዳይ ትንቢት እናገራለሁ የእናንተ ጉዳይ ከነገ ጀምሮ ይለመልማል አሜን ከነገ ጀምሮ ይለመልማል አሜን ከነገ ጀምሮ ይለመልማል አሜን መውጣት ይሆንላችኋል አሜን እስቲ አንተ ነገር አይበላሽም ነገር አይበላሽም እስቲ ቀኝ ከፍ አድርግና እግዚአብሔርን እሰማለሁ በል እግዚአብሔርን እሰማለሁ ድገሙስቲ አንደ እግዚአብሔርን እሰማለሁ ድገሙስቲ አንደ እግዚአብሔርን እሰማለሁ አንደ ድገሙስቲ እግዚአብሔርን እሰማለሁ ሃሌሉያ አሜን የመጣነው በትንቢት ነው yes የመጣነው በቃል ነው በቃል ዛሬ ቃልን እንሰማለን አሜን ዛሬ ትንቢትን እንሰማለን አሜን እግዚአብሔር ከኛ ጋር ይሆናል ይሆናል እስከ ዛሬ ያልተመከረ ከነገ ጀምሮ ይደፈራል ይደፈራል እስከ ዛሬ ያልተመከረ yes ገብታችሁ ማታቁ ቦታ ቦታ ከናንተ ዘር ማንዘር አሜን ለመጀመሪያ ጊዜ አንተ ትገባለህ አሜን አንቺ ትገቢያለሽ ልከባ እስከ ከኛ ዘርማንዘር ከኛ ዘርማንዘር የመጀመሪያ ነብይ የመጀመሪያው ነብይ የተቀባሰ ሆኜ እነሳለሁ እነሳለሁ ትነሳለህ ትነሻለሽ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ሻሎም አሜን ቁጭ በሉ